ጌጤ ነነግ ማማ ዋና ወንጀለኛ አምጣል እ ካፍ ካፍ ወባ ሆባ እንፌ እንፌ አቁ አቁ ካፍ አውስ ያኛው ነው ምናወራው ነገር አለ እና ስካውን ድረስ ለኔ ምንም መናገር የምፈልገው ነገር የለም እንደዚህ ለምን እኔ ምንም ማቀው ነገር የለም ከደምኑ ጽዩ ነኝ እስኩሪት በለ ምንም ወንጀል ነገር ሰራው ታው ታው በቃ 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 ይበቃል ይበቃል ይልና ያልካል ይሁን ግድግዳው ነው ወደ ግራዙ ወደ ቀኝ ዙ ከላይ ምን ይላል አምብልኛ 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 ምን ይላል እሱን ስትገረፍ ታወራዋለህ ጋበይና ስሚኝ አንዴ ጦርጣጥስን ጣቁጥስን ፊቀደስና አደለም ምቀባጥረይ አደለም አደለም ቆይ ስሚኝ ሶሚጎስ ወለል ማንበብ ትችላለህ በቃ ወደ ቀኝ ዙ ወደ ግራ ዙ ከላይ ምን ይላል አምብልኛ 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 ምን ይላል እሱን ስትገረፍ ታወራዋለህ እሱን ይላል 41 ቁጥር 51 ቁጥር 68 ቁጥር ጫማ ሲገባል አምብልያ ምን ይላል ወይ ነው አው ስትገረፍ ታወራዋለ ተኩሰናል ደንሱልኝ ትንሽ ዝቅ አርገይ ሺ ሙሉ ነው ሰሩ ዳይ ሱሪ ሱሪ ለምን ተቆማለች ኪዚ ካናበ ኦል ፎር ዩ ናው አይ ሃቭ ሜካፕ ዩ ሴይ ዛት ዩ ላይክ ሜካፕ ኪሪሲ ዩ ዋንት ሳም ዩ ሲ I did all this for you. Can I see it?